አሽር ሪሰርች የሥራ አካባቢያችን ለመለወጥና ለማሻሻል የሚያግዝ ቆንጆ መንገድ ወይም ዘዴ ነው። እናም በተለያየ ሁኔታዎችም ውስጥ ሆነን አክሽን ሪሰርች መስራት እንችላለን። ትግበራና ጥናትና ምርምርን አጣምሮ በመያዝ ጥናትና ምርምር የሚያደርጉ ባለሙያዎች፣ መምህራንና ሌሎች በትምህርት ላይ ተሳትፎ የሚያደርጉ አካላት ሳይቀሩ በአክሽን ሪሰርች ሊሳቡ ይችላሉ። አክሽን ሪሰርች በዋነኝነት የተጀመረው በሁለት ምክንያቶች ነው። አንደኛው ሌሎች የጥናትና ምርምር አይነቶች በትምህርት ላይ ያለውን ችግር ወይም ችግሮችን በሚገባ ማየት አለመቻላቸው ሲሆን፣ ሁለተኛው ለአክሽን ሪሰርች መጀመር ምክንያት የሆነው ነገር ምንድነው? የትምህርት ባለሙያዎች ባላቸው ልምድና ዕውቀት ሙያቸው በተግባር ለማገዝ ያሳዩት ተነሳሽነት መሆኑ ይገለጻል። አክሽን ሪሰርች ሁለት ዓላማዎች አሉት። አንደኛው የምንሰራውን ሥራ ማሻሻል ሲሆን፣ ሁለተኛው ስለ ሥራችን ያለንን ግንዛቤ ወይም ዕውቀት መጨመርና ማስፋት ነው። ይሁንና ከነዚህ ሁለቱ ዓላማዎች አክሽን ሪሰርች አትኩሮት የሚሰጠው የምንሰራውን ሥራ በሚገባ ማሻሻል መለወጥ በሚለው ላይ ነው። በመሰረቱ የአክሽን ሪሰርች ዓላማ አጥኚው የሚሰራበትን ሁኔታና ቦታን መለወጥ ነው። አክሽን ሪሰርች ምንም እንኳን ዓላማው ከሌሎች ከተለመዱት የጥናትና ምርምር አይነቶች የተለየ ቢሆንም፣ እኚህ የጥናትና ምርምር አይነቶች የሚጠቀሟቸው የተለያዩ ጥናት ማድረጊያ ዘዴዎችን ከመጠቀም አይገደቡም። ለምሳሌ መረጃ መሰብሰብ በጥናትና ምርምሩ የሚሳተፉ ግለሰቦች ወይም ሰዎችን የመምረጫ ዘዴ መጠቀም፣ መረጃ ማጠናቀርና የመሳሰሉት የትኛውም የጥናትና ምርምር አይነቶች ወይም አይነት የጋራ የሚጠቀሟቸው ዘዴዎች ናቸው። እናም አክሽን ሪሰርች ሌሎች የጥናትና ምርምር አይነቶች የሚጠቀሟቸውን ዘዴዎች መጠቀም ይችላል ማለት ነው። እኚህ ቅድም ለመጠቃቀስ የሞከርናቸው አክሽን ሪሰርችን ጨምሮ የትኛውም አይነት ጥናትና ምርምር ዋነኛ ክፍሎች ናቸው። አንዳንድ ጸሐፍት በተለያዩ መጽሐፍቶቻቸው ላይ እንደሚገልጹት አክሽን ሪሰርች የተለያዩ የጥናትና ምርምር አይነቶች ቅልቅል ነው የሚል ሐሳብ አላቸው። ይህንን ሐሳብም የሚቃወሙ ሌሎች እንደዚሁ አሉ። ይሁንና አክሽን ሪሰርች ወደ ኳሊቴቲቭ ወደ ተባለው የጥናትና ምርምር የቀረበ ነው ይባላል። ምክንያቱ ምንድነው? አንደኛ ከጥናታችን ጋር አብረውን የሚሰሩ ግለሰቦች ያላቸው ቆይታ የረዘመ መሆኑ አንዱ አክሽን ሪሰርች ከዚህ የኳሊቴቲቭ ከሚባለው የጥናትና ምርምር አይነት ጋር ያመሳስለዋል። ሁለተኛ የሚሰበሰበው መረጃ በአክሽን ሪሰርችም በዚህ ኳሊቴቲቭ በሚባለው የጥናት አይነትም ጽሑፍ ነክ ወይም ቁጥር ያልበዛበት መረጃ ይበዛል ማለት ነው። ለምሳሌ በጽሑፍ መልክ የምንሰበስበው መረጃ፣ በመጠየቅ መልክ፣ በእይታ መልክ የምንሰበስባቸው መረጃዎች ይበዛሉ በእነዚህ በሁለቱም የጥናትና ምርምር አይነቶች። ለዚህም አክሽን ሪሰርች ወደ ኳሊቴቲቭ የጥናት አይነት ይጠጋል የሚሉ ምሁራን አሉ። ሌላው የሚያመሳስላቸው አክሽን ሪሰርች እና ኳሊቴቲቭ ሪሰርች ወይም ኳሊቴቲቭ የጥናትና ምርምር አይነት ሁለቱም ድርቅ ያለ አካሄድ የላቸውም። ወይም ጥናታቸውን በሚያካሄዱበት ወቅት ቀጥ ያለ አካሄድ ሳይሆን የሚከተሉት
በማንኛውም ወቅት የመለወጥ የመቀየር የማሻሻልና ሌሎች አማራጮችን መከተል የሚያስችላቸው መንገድ በመከተል ይታወቃሉ። ለዛም ነው ሁለቱ አክሽን ሪሰርች ወደ ኳሊቴቲቭ ወደሚባለው የጥናትና ምርምር ይጠጋል ተብሎ የሚገለጸው።